ሰላም ተማሪዎች እንደምናላችሁ፣ ጸደኒያ ነኝ ከሳቆማ። በዛሬው ቪዲዮአችን we will see የunit 1 and 1.2 section የሆነውን why do we study biology ባዮሎጂን ለምንድን ነው የምናጠናው የሚለውን ደግሞ የምናይበት ቪዲዮ ነው የሚሆነው። የሳቆማ ቴሌግራም ቻናል አለን፣ ዩቲዩብ ቻናል አለን፣ እንዲሁም ዌብሳይት አለን። እነዚህን ቻናሎች እንድትጎበኙ እየጋበዝኩኝ ወደዚህኛው ቪዲዮ እንግባ። ስለዚህ at the end of the section በዚህ section መጨረሻ ላይ ባዮሎጂን ለምንድን ነው የምናጠናው? የባዮሎጂ ዘርፍን ማጥናታችን በእኛ ህይወት ላይ ምንድን ነው ያለው ጠቀሜታ? ለምን ማጥናት አስፈለገን የሚለውን እናብራራለን። And also give examples of biological applications. ይህን በባዮሎጂ የትምህርት ዘርፍ ያጠናናቸውን ያወቅናቸውን እውቀቶች በዕለት ተዕለት ህይወታችን ላይ እንዲሁም በዓለማችን ላይ እንዴት አፕላይ እንደምናደርግ የሚያሳዩንን ምሳሌዎችንም እንመለከታለን። ሂውማን ቢንግስ have an inborn curiosity about the natural world that leads them to study about living organisms and their habitats. የሰው ልጆች በተፈጥሯችን curious ነን አይደለም? ስለ ነገሮች ወይም ስለ ተፈጥሯዊው ስለሆነ ዓለም እና እዛ በዓለም ውስጥ ስለሚኖሩ living organisms ህይወት ያላቸው ነገሮች እና መኖሪያቸው የመጠየቅ ባህሪ ያለን በተፈጥሮ። So studying biology helps us to understand how living things work, how they function and interact with the environment. ስለዚህ በባዮሎጂ ዘርፍ ማጥናታችን እንዴት ህይወት ያላቸው እነዚህ የተለያዩ ህይወት ያላቸው ፍጥረታት እንደሚሰሩ፣ የዕለት ተዕለት ህይወታቸውን እንደሚያከናውኑና ኢንትራክት እንደሚያደርጉ ወይም እርስ በርስ ያላቸውን መስተጋብር መረዳት እንድንችል ወይም አንደርስታንድ ማድረግ እንድንችል ያደርጋል። በደንብ ካስተዋልን ባዮሎጂ ተችስ አወር ኤቭሪዴይ ላይፍ ኢን ማኒ ዌይስ። የባዮሎጂ እውቀት የዕለት ተዕለት ህይወታችንን የማይነካበት ቦታ የለም። ለምሳሌ biologists have discovered drugs that are used to treat different human diseases. የተለያዩ የሰው ልጅ በሽታዎች መድኃኒትነት የሚሆኑ ድራግስን ባዮሎጂስቶች ናቸው ሊያገኛቸው ወይም ዲስከቨር ሊያደርጋቸው የቻሉት። አስተዋላችሁ ታውቃላችሁ እያንዳንዱ የምንወስዳቸው ኪኒኖች እንዴት ሊሰሩ እንደቻሉ? በባክቴሪያ ሊሆን ይችላል የመጣው ያ በሽታ፣ በቫይረስ፣ በፋንገስ፣ በተለያዩ ማይክሮ ኦርጋኒዝሞች ምክንያት፣ እንዲሁም በፓራሳይትስ ኢቨን ሊሆን ይችላል። የተለያዩ በሽታዎች ያጋጥሙናል አይደለም? ለነዛ በሽታዎች ደግሞ መድኃኒት ተሰርተዋል። እነዚህ መድኃኒቶች ሊሰሩ የቻሉት በባዮሎጂስቶች ነው። ባዮሎጂስቶቹም ደግሞ የባዮሎጂ እውቀት ስለነበራቸውና ባላቸው የባዮሎጂ እውቀት ነው። በባለፈው ቪዲዮአችን የተለያየ አይነት የሳይንቲፊክ ሜቶድስን አይተናል አይደለም? እንዴት ነገሮችን ሳይንሳዊ በሆነ መንገድ እንደሚጠና። ስለዚህ አንድ በሽታ ሲከሰት ያ በሽታ እንዴት ተከሰተ ከሚል ጥያቄ በመነሳት ፖሲብል የሆነ ሰጀሽን በማቅረብ ወይም ደግሞ ሀሳቦች ለዛ በሽታ ይሄ ምክንያት ይሆናል የሚለውን በማየት እና ኤክስፐሪመንቶችን በመስራት የነዛ በሽታ አምጪ ተዋሳያንን ማጥፊያ መድኃኒቶችን ሊሰሩ የቻሉት ዲስ ባዮሎጂስትስ ናቸው። ስለዚህ መድኃኒቶች የተሰሩት በባዮሎጂ እውቀት ነው ማለት ነው። ሌላው this many biologists are working on problems that are critically affecting our lives. በምድር ላይ ያለን የተለያየ ህይወት ያለን ነገሮች especially we human beings እኛ የሰው ልጆች በህይወታችን ላይ የተለያዩ ሌሎች ህይወት ያላቸው ነገሮች አፌክት ያቁናል አይደለም? ተዛማጅነት አለን። የነሱ መኖር ለኛ ኤግዚስተንስ ለኛ መዝለቅ በዚህ ምድር ላይ የመዝለቅ ጥያቄ ምላሽ ስለሆነ፣ ስለዚህ how our animals እንስሳቶቻችን እንዲሁም the plants body work እንዴት የእጽዋቶችና የአኒማሎች ወይም የእንስሳቶች ሰውነት ውስጥ የሚከናወኑ የተለያዩ አይነት ተግባራት እንዴት እንደሚሰሩትም የሚያጠኑት ባዮሎጂስት ናቸው። እንዲሁም how ecosystem work ያለንበት ኢኮሲስተም ወይም ስነ ምህዳራችን እንዴት ነው የሚሰራው፣ አንዱ ነገር ከሌላኛው ጋር በምን አይነት መንገድ ነው ኢንተራክት የሚያደርገው የሚዛመደው የሚለውንም ነገር ያጠናሉ ባዮሎጂስትስ። ኤንድ ኦልሶ ሀው አድቫንስመንትስ ኢን ጀነቲክስ ኤንድ ሴል ባዮሎጂ አር ትራንስፎርሚንግ ቱ ሜዲሲን ኤንድ አግሪካልቸር። ቀደም ብዬ ስለ ጂን ጀነቲክ ኢንፎርሜሽን ትራንስፈር ስለመደረግ ምናምን አውርተናል አይደለም? በሴላችን ውስጥ ያለው ዲኤንኤ በኒክለስ በሴላችን ኒክለስ ውስጥ ያለው ዲኤንኤ እዝ ጀነቲክስ አለው ወይም የዘር ሀረግ ኢንፎርሜሽን የያዘ ፓርት አለው።
እሱ እንዴት ትራንስፎርም ያረጋ እንደሆነ እየተቀየረ እንደሆነ ማወቅ የተለያዩ መድኃኒቶችን ለመስራት እንዲሁም ደግሞ ወደ ግብርናው ዓለም ወደ ጸዋቶች ጋር ደግሞ ከሄድን ለግብርናው ዓለምስ እንዴት ነው ትራንስፎርም ያረጋ ያለው ሰምታችሁ ከሆነ ለምሳሌ ጸዋት ላይ ጸዋትን ማባዣ ማዳቀያ ሜቶድስ አሉ አይደለም የተሻለ ምርት ለማምጣት የተሻለ ሬዚስታንት የሆኑ ከበሽታ ራሳቸው መጠበቅ የሚችሉ ፕላንትስን ለማምረት ወይም ጸዋቶችን ምርቶችን ለማምረት የጄኔቲክ ኖሌጅ ያስፈልጋል እንዲህ አይነት ጂንን ከእንዲህ አይነት ጂን ካለው ጸዋት ጋር ባዳቀል የተሻለ ምርት አመጣለው በብዛት የሚያመርትልኝ አመጣለው የሚለውን ምርምሮችንም በባዮሎጂስቶች የሚጠና ነው ኦር በባዮሎጂ ዕውቀት ላይ ተመስርተን የምናጠናውና የምንተገብረው ዘርፍ ነው ሌላው የባዮሎጂ ዕውቀት ደግሞ የሚሰጠን ጥቅም በለተለቶቻችን ውስጥ is the use of forensics biology to investigate crime ወይም የተለያዩ ወንጀሎች ሲፈጸሙ የነዛ ወንጀል ፈጻሚ የሆነ ወንጀለኛውን ሰው ለማግኘት የባዮሎጂ ዕውቀት ያስፈልጋል ስለ አሻራ ሰምታችሁ ይሆናል የተገኘ አንድ ወንጀለኛ ወንጀል የፈጸመበት ቦታ ላይ የሚገኙ አሻራዎችን ወስዶ ወይም የደም ቅሪቶች ደም ይቀርበት ቦታ ሊሆን ይችላል የጸጉር ዘለላ ይቀርበት ሊሆን ይችላል የተለያዩ እነዚህ የቀሩሉ ወንጀለኛን ለመያዝ የሚያመሩ መንገዶችን የሚያሳየን የባዮሎጂ ዕውቀት ነው ደስ የዲኤንኤ ምርመራ መኖር እና በዛ በወንጀል በተፈጸመበት ቦታ ላይ የተደረገው የተገኘው ኤቪደንስ ወይም መረጃ በባዮሎጂ ዕውቀት ተመርቶ ነው ከወንጀለኛው ጋር በማመሳሰል ወንጀለኛ ሊያዝ የሚችለው ማለት ነው ስለዚህ የባዮሎጂ ዕውቀት ወንጀለኞችንም ለመያዝ ይጠቅመናል ማለት ነው ሌላው መቼም ስለ ግሎባል ዋርሚንግ በየጊዜው አሁን ላይ በተለይ በጣም እየሰማ ነው ያለ ነገር ነው አይደለም ስለዚህ ግሎባል ዋርሚንግ how this ecology is helping the society to evaluate this environmental issues ይሄ ስለ የመሬት ሙቀት መጨመር ጋር ተያይዞ እንዴት ስነ ምህዳሩ እየመጣ ያለው ለውጥ እና በስነ ምህዳሩ ላይ እየተገኘ እየተፈጠረ ያለው ችግር ምንድነው የሚለው ነው የሚያጠናው ባዮሎጂስት ነው የባዮሎጂ ዕውቀትን በመጠቀም ማለት ነው ምን አይነት ባዮሎጂስት ነው ኢኮሎጂስት የምንለው ስለ ምህዳርን የሚያጠና የባዮሎጂ ተመራማሪ ነው የባዮሎጂ ዘርፍ ተመራማሪ የሆኑ ኢኮሎጂስቶች እንዴት በአሁን ላይ የምናገኘው የግሎባል ዋርሚንግ ወይም የዓለም ሙቀት መጨመር የተለያዩ ኢንቫይሮንመንታል ኢሹስን እያመጣ እንደሆነ እና እሱን ነገር ደግሞ ለማስቀረት ምን ማድረግ እንዳለብን ሶሉሽንስ ወይም መፍትሄዎችን ለመፈለግ ጥናት የሚያካሄደው አሁንም የባዮሎጂ ዕውቀትን ተጠቅሞ ባዮሎጂስት ነው ማለት ነው አትክልት ንትከል አላስፈላጊ ጋዞችን ወደ ከባቢ አየር አንልቀቅ የምናረጋቸው የምንጠቀማቸው ፕላስቲኮች ጥቅማቸው ይልቅ ጉዳታቸው እየበዛ ነው የማይበሰብሱ ነገሮችን አንጠቀም ስነ ምህዳር ውስጥ ያሉ የተለያዩ እጽዋትንና እንስሳትን እየጎዳ ነው የመሳሰሉት የሚሉትን እንደዚህ አይነት የመሳሰሉ ሀሳቦች የሚመጡትና ለመፍትሄ የሚሆኑ ሀሳቦች የሚመነጩት ኢኮሎጂስቶች ወይም ስነ ምህዳር የሚያጠኑ የባዮሎጂ ተመራማሪዎች በሚያመጡት ሀሳብ ነው ማለት ነው ስለዚህ የባዮሎጂ ዕውቀት እንደ አይነት ነገሮችን ለማጥናትና መፍትሄ ለመፈለግም ይረዳል ማለት ነው and also to know how fermentation is used to produce alcoholic drinks such as beer and wine ተለያዩ የመጠጥ አይነቶች አሉ አይደለም ሰዎች ቢራ ሲጠጡ እንመለከታለን ወይን ሲጠጡ እንመለከታለን ቤት ውስጥ መቼም ጠላ አረቄ የመሳሰሉ መጠጦችን እናስተውላለን አይደል እነዚህ ሁላ መጠጦች እንዴት በፈርመንቴሽን በመብላላት በእነዚህ በማይክሮ ኦርጋኒዝምስ ተቀመጣ ላይ ተመስርቶ ፈርመንት አድርገው እንዴት ለመጠጥነት እንደሚውሉና አልኮሊክ ድሪንክስ የአልኮል መጠጦች እንደሚመረቱ የሚያጠኑት ባዮሎጂስቶች ናቸው በድሮ ዘመን ምርምር ባልነበረበት ጊዜ እነዚህ ነገሮች ይከናወኑ ነበር አሁን ላይ ግን ባዮሎጂስቶች ለምን እንዴት በምን አይነት መንገድ የሚለውን አጥንተው በተሻለ መንገድ እነዚህ አልኮሊክ ድሪንክስ እየተመረቱ ይገኛሉ ማለት ነው ስለዚህ ለነዚህ አይነት አልኮሊክ ድሪንክሶች ለማምረት የባዮሎጂ ዕውቀት አፕላይ ማድረግ ያስፈልገናል ማለት ነው
And in addition to all this, skaun kalnacho betechamari yenezi biological studies be biology yetetnu tnatoch min aynet beshtawochin treat lamaragagezonal HIV AIDS of course le AIDS skaun medanit yellom yaw marazamiya medanitoch indalu naqalle gen indates AIDS endemimetanna marazamiyaw indet endehona yetetnaw be biology uqatnaw and also tuberculosis የሳምባ ነቀርሳ በሽታ በምን አይነት ባክቴሪያ እንደሚመጣና እንዴት ያን ባክቴሪያ መገደል እንደምችል ተጠንቶ የተደረሰው በባዮሎጂ ዕውቀት and also some types of cancers አንካያቹ በጣም እየበዛ ያለ ደሞ ራሱን የቻለ ሌላ በሽታ የሆነው ካንሰር ነው ስለዚህ ይሄ በካንሰር በሽታ እንዴት ሊመጣ ይችላል እንዴት ማቆም እንችላለን እንዴት ተጋላጭነት መቀነስ እንችላለን ምን ብናደርግ ነው ለካንሰር ማንጋለጠው ምናምን የሚሉት ነገሮች የሚያጠኑትም ባዮሎጂስቶች ናቸው ሶ እስካሁን እንዳየነው ባዮሎጂ ዕውቀት መኖሩ የባዮሎጂ ትምህርት ማጥናታችን ባዮሎጂን እንደ ትምህርት ዘርፍ ወስደን ማጥናታችን መማራችን የተለያዩ የለተለት ህይወታችን ላይ ለምናረጋቸው ነገሮች ጥቀሜታ እንዳላይ ተናለን ስለዚህ ጠቅለል አድርገን እስቲ አሁን ደግሞ ይሄን ፕላን እንከልስ so what are the applications of this biology in our day to day life and is now it's coming to you today one thing mention ማረግ ምንችለው is wine making አይደለም የተለያዩ መጠጦችን መስራት እንድንችል ያደርገናል የባዮሎጂ ዕውቀት ያው ቀደም እንዳልኩት እንደ ቢራ እንደ ዋይን እንደ የተለያዩ የመጠጣነቶችን ለመስራት ይረዳናል and baking of bread ዳቦ ሲጋገር መቼም ኩፍ ማለት አለበት አይደለም የእርሾ ጠቀሜታን የይስትን ጠቀሜታ ምን እንደሆነ ካላወቀን ያው ዳቦ መጋገር አንችልም ሶ በዳቦ ጋገራ ሂደት ውስጥ የባዮሎጂ ዕውቀት ያስፈልገናል okay baking of a bread and all because in the baking of a bread and lacho and the dabu le magagar process ust yallut hullum depend meyaregut on the fermentation process no bay arellem bemiblalat hidet ust alfo yemimetu nacho because by the yeast arellem by yeast bemenilaw microorganism na bareloch fungusoch bacteriawoch na ከነዚ ከፋንገስና ከባክቴሪያ በመናገኛቸው ኤንዛይምስ አማካኝነት ነው አይደለም የፈርመንቴሽን ፕሮሰስ የመብለላት ፕሮሰስ ተካሂዶ እነዚ ወይንንም ምንሰራው ተላዩ ጣላዎችና መጠጦችን ምንጠምቀው እንዲሁም ዳቦ ምንጋገረው መጋገር ምንችለው በባዮሎጂ ዕውቀት ላይ ባዮሎጂ ዕውቀት የነዚህን ኤንዛይምስ ከባክቴሪያና በፋንጋ የምናገኛቸው ኤንዛይምስ ያላቸውን ጠቀሜታ በማወቃችን ስለሆነ ማለት ነው and also የተለያዩ አይነት አንቲባዮቲኮች በተለያየ አይነት የባክቴሪያ በባክቴሪያ ምክንያት የሚመጡብን በሽታዎች ለመታከም ስንል የምንወስዳቸው አንቲባዮቲክ መድኃኒቶች such as እንደ ፔንሲሊን ያሉ መድኃኒቶች በባዮሎጂ ዕውቀት የተገኙ ናቸው የምታስተውሱ ከሆነ አሌክሳንደር ፍሌሚንግ የሚባል ሰው ነው አይደለም ባዮሎጂስት ነው ያገኘው ይሄንን ከሞልድ ፋንጋይ የሚመረት ነው this ፔንሲሊን የምንለው መድኃኒት ሶ ይሄ መድኃኒት የተለያዩ በባክቴሪያ የሚመጡ ኢንፌክሽስ ዲዚዞችን ትሪት ለማድረግ ወይም ለማከም እንደሚረዱ ያወቀ ባዮሎጂስት ነው ሶ እንደዚህ አይነት መድኃኒቶችም የተገኙት በባዮሎጂ ዕውቀት ነው ማለት ነው ኢንዱስትሪያል ኬሚካልስ ሳይቀር ለምሳሌ እንደ ሲትሪክ አሲድ እንደ ላክቲክ አሲድ የመሳሰሉ ኬሚካልስ በተፈጥሮ የምናገኛቸው አሲዶች ስለሆኑ ፎር ኤግዛምፕል ሲትሪክ አሲድን ብንወስድ የተለያዩ ፍሩትስ ውስጥ እንደ ሌመን ፓይናፕል ምናምን ውስጥ የሚገኝ ኬሚካል ነው እንድ ላክቲክ አሲድ በወተት ውስጥ ሶ በባዮሎጂ ዕውቀት ስለተለያዩ ህይወት ያላቸው ነገሮች እናጠናለን ብለናል ስለዚህ እነዚህ ህይወት ያላቸው ነገሮች ውስጥ የሚገኙ እነዚህ አሲድስ እንዴት እንደሚሰሩ ከተጠና በኋላ ወደ ኢንዱስትሪ ተወስደው ደግሞ በኢንዱስትሪ ደረጃ መመረት እንዲችሉ ፕሮዲውስድ መደረግ እንዲችሉ የሚሆነው ኢትስ ቢካዝ የባዮሎጂ ዕውቀት የነዚህ ኬሚካሎች በተፈጥሮ እንዴት እንደሚገኝ ለማወቅ ስለአገዘንና ስለአወቅንበትም ነው and also it needs you know bacteria and the fungi apply መደረግ ነው ደግሞ ስለ bacteria እና ስለ fungus ማወቃችንም ያስፈልጋል ምክንያቱም እነዚህ የባክቴሪያዎችና የፋንገሶች መኖር እነዚህን የተለያዩ አይነት ኬሚካልስን ለማምረት የሚያመጡት change ወይም ኬሚካዊ ለውጥ ስላለ የባክቴሪያ እና የፋንገስን ማጥናት በዚህ ረገድ ይጠቅማል ማለት ነው እንደ ባዮሎጂስት
And also switch disposal, which depends on, you know, bacteria in the filter beds to form the business of food chain that purifies the effluent. የተለያዩ ከጽዳጆች በጽዳጆች አማካኝነት ቆሻሻዎች ወደ ውሃ ውስጥ ይገባሉ አይደለም? ሶ እነዚህ ወደ ውሃ ውስጥ የገቡና የዘገጡ switch disposal ወይም የቆሻሻ ውጋጆች በባክቴሪያ አማካኝነት ነው ወደ ብስባሽነት የሚቀየሩት። መሬቱ ላይ የዘቀጡት ማለት ነው ከውሃ ወለል በታች የዘቀጡት። ሶ እንደዚህ አይነት የቆሻሻ ውጋጆችን በተለያየ መንገድ ባክቴሪያዎችን አፕላይ አድርገን የማጽዳት ወይም ፒዩሪፋይ የማድረግ ፕሮሰስን የምናገኘው በባዮሎጂ እውቀት ተመስርተን ነው ማለት ነው። And ቅድም ገልጬ እንደነበረው the discovery of the structure of DNA and forensic analysis of DNA samples የተለያዩ የዲኤንኤ ምርመራ ሂደቶች መኖር ምክንያት ወይም ደግሞ ዲስከቨር መደረጉ እንደ ባዮሎጂ በባዮሎጂ እውቀት ማለት ነው የተለያዩ ክራይም ሴንስ ወይም የወንጀል ክስተቶችን መርምሮ ወንጀለኛውን ለማገዝ ይጠቅመናል ማለት ነው። ሶ እስካሁን የባዮሎጂ እውቀት እንዴት የዕለት ተዕለት ህይወታችን ላይ እንደምናውለው እና በጣም ጠቃሚታ ያለው ነገር እንደሆነ አይታችኋል። ስለዚህ ከዚህ በኋላ የባዮሎጂ ትምህርት ስትማሩ ለምን ለምን ጉዳዮች እንደሚጠቅማችሁና ምን ነገር ላይ ተገብራችሁ እንደምትችሉ በደንብ የተገነዘባችሁ ይመስለኛል። ከዚህ ሁሉ በላይ እኔ ፐርሰናሊ የምወደውን አልበርት አንስታይን የተናገረውን the more I study science the more I believe in God እንዳለው ባዮሎጂ እውቀት መኖራችንና በባዮሎጂ ዘርፍ የተለያዩ ህይወት ያላቸው ነገሮችን ስታዲ ማድረጋችን ወይም ማጥናታችን ሁላችንም በየእምነታችን የምናመልከውን አምላክ ሞር እንድናምነው የሚያደርገን ነው ብዬ ስለማመን ባዮሎጂ ማጥናት በጣም ደስ የሚል ነገር ነው ብዬ አምናለሁ። የዛሬው ቪዲዮአችን ይህን ይመስል ነበር። የሳቋማ ቴሌግራም ቻናላችንን ዩቲዩብ ቻናላችንን እንዲሁም ዌብሳይት ቻናሎቻችንን ጎብኙ። ተጨማሪ ጥያቄዎችንም ስሩ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ።